ሰላም ጤና ይስጥልን ተመልካቾቻችን፣ የአስራት ዋሽንግተን ዲሲ ነው። የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን። የባህር ዳር ዩኒቨርሲቲ ፖሊ ግቢ ተማሪዎች ዩኒቨርሲቲም ሆነ የፌዴራል ፖሊስ መብታችንን እያስጠበቀ አይደለም አሉ። ህወሓት በህግ ሊጠየቅ ይገባል ሲሉ የቀድሞ ታጋይ ገለጹ። ከዜናዎቹ ጋር የትምወርቅ ዘለቀ ነኝ፣ አብራችሁን ቆዩም። የባህር ዳር ዩኒቨርሲቲ ፖሊ ግቢ ተማሪዎች ዩኒቨርሲቲያችንም ሆነ የፌዴራል መንግስት የአማራ ተማሪዎችን መብት እያስጠበቀ አይደለም ሲሉ ቅሬታቸውን አቀረቡም። ግጭት ሊያስነሱ ነበር በሚል ስጋት በዩኒቨርሲቲው አመራር ውሳኔ የተባረሩ ተማሪዎች ወደ ትምህርት ገበታቸው ሊመለሱ ይገባል፣ ከአማራ ክልል ውጭ ባሉ ዩኒቨርሲቲዎች የሚማሩና ጥቃት ደርሶባቸው ከአካባቢ የሸሹ የአማራ ተማሪዎችም መፍትሄ ሊሰጣቸው ይገባል ብሏል። አያሌ መንበር ተጨማሪ አለው። በኦሮሚያ ክልል ውስጥ በሚገኙ ዩኒቨርሲቲዎችና በተለያዩ አዋሳኝ አካባቢዎች የሚማሩ የአማራ ተማሪዎች በሚደርስባቸው ጥቃት አብዛኞቹ ትምህርታቸውን አቋርጠው አማራ ክልል ገብተዋል። የተወሰኑ ተማሪዎችም በቤተ ክርስቲያንና መሰል አካባቢዎች ተጠልለው ይገኛሉ። ይህንን የተመለከቱ በአማራ ክልል ዩኒቨርሲቲዎች ውስጥ እየተማሩ ያሉ የአማራ ተማሪዎችም ቁጣቸውን እያሰሙ ቆይተዋል። በዚህ ቁጣቸው የተነሳም አንዳንድ ዩኒቨርሲቲዎች የመማር ማስተማር ሂደቱ ተስተጓጉሏል። በተለያዩ ዩኒቨርሲቲዎች ጥቃት የደረሰባቸው የአማራ ተማሪዎችን በሚመለከት የመማር ማስተማር ሂደቱ ከተስተጓጎለባቸው ዩኒቨርሲቲዎች መካከል ባህር ዳር ዩኒቨርሲቲ አንዱ ነው። የባህር ዳር ዩኒቨርሲቲ በዚህ ግጭት ውስጥ ሊሳተፉ ሲሉ ደርሸባቸዋለሁ ያላቸውን ተማሪዎች ላይ እርምጃ መውሰዱም ሌላኛው በዩኒቨርሲቲው የመማር ማስተማሩ እንዲስተጓጎል ካደረጉት ምክንያቶች መካከል ይጠቀሳሉ። እነዚህ የአማራ ተወላጅ ተማሪዎች ተፈናቅለው ወደ አማራ ክልል መጥተው በማየታቸው ደግሞ በተለይም የቴክኖሎጂ ኢንስቲትዩት የሆነው የፖሊ ተማሪዎች ከዩኒቨርሲቲው አመራር ጋር ግጭት ውስጥ ገብተዋል። ከትናንትና ጀምሮ የምግብ አቅርቦትም ተስተጓጉሎ ይገኛል። እኛም የተማሪዎችን ችግር ምን ይሆን በማለት ወደ ዩኒቨርሲቲው ደውለን ነበር። በደወልንበት ጊዜ በባህር ዳር ከተማ የሚገኙ ወጣቶች ከባህር ዳር ዩኒቨርሲቲ ፖሊ ግቢ ውጭ ላሉ ተማሪዎች የከተማዋ ወጣቶች ዳቦ በማከፋፈል ተማሪዎችን ከረሃብ ሊታደጉ ሲሉ የነበረውን እንቅስቃሴ ታዝበናል። ይኸውልህ ዩኒቨርሲቲው ምግብ ቤት ታሸገ። ትናንትና ታሸገና ምግብ እንዳይበሰል ተደረገ። ምግብ እንዳይበሰል ተደረገና ዛሬ ምግብም እንዳይገባ ተደረገ። ምግብ የሚያስገቡ ልጆች ታሰሩ። እስከ ቁርስ እስከ ራት አሁን አልበሉም። አሁን ሲወጡ ዳቦ ዘን አንድ ሺህ የሚሆን ዳቦ ዘን ስንገባ ተከለከሉ። በቃ ቁሙ፣ ተማሪ እርምጃ ወስደናል። አያገባችሁም ማለት ነው። የከተማ ተወላጅ ያገባናል፣ እንደ ሀገር እንደ አማራ ያገባናል። ተማሪዎች ቤተክርስቲያን እንዳይገቡ አሁን ይሄ ምናምን እንዳይሄዱ ፌዴራል ዘጋው። ምንድን ነው ስላቸው ከፌዴራል ቤት አዘናል። አሁን ከግቢ ማደር አይችሉም፣ ቤተክርስቲያን መግባት አይችሉም ብለው ይኸው አስፋልት ላይ ቁመዋል። በወታደር ስገበናል። በዚህ ሂደት ውስጥም የባህር ዳር ዩኒቨርሲቲ የፖሊቴክኒክ ተማሪዎች ጥያቄያቸው ምን ይሆን፣ ከዩኒቨርሲቲው የሚፈልጉት ምንድን ነው በሚልም ተማሪዎችን አነጋግረናል። ተማሪዎች እንደሚሉት ከፍተኛ የሆነ ወንጀል ሳይፈጽሙ ጓደኞቻቸው ተባረዋል፣ እንዲሁም ደግሞ ከአማራ ክልል ውጭ እየተማሩ ያሉ ተማሪዎች በቂ እንክብካቤ እየተደረገላቸው አይደለም፣ ከትምህርት ገበታው ውጭም ሆነዋል፣ ክልሉና መንግስትም ትኩረት አልሰጣቸውም። በጣም አስቸጋሪ ሁኔታ ነው። ይህን አስመልክቶ ተማሪው ለምንድን ነው ለሌላ አካል ብለን ቁመን እንደገና የውስጥ ጓደኞቻችን ለምን ታባሩብናላችሁ ጥያቄ ሲያቀርብ ማንም ጥያቄው የሚቀበል ጠፋ። በቃ ምን ሰርተው ነው የተባረሩት ብለን ብዙ ጥያቄ ጠይቀናል። ግን ማንም መርሱ ምንም ይሆን ምን ማንም መጡኛል በዚህ ነው ያለን ያወያኝን አካል የለም ወይ ማስታወቂያ አላወጡንም። ሲቀጥል ግቢውን በራሳችሁ ፈቃድ ለቃችሁ እንደምትወጡ ፈርሙ ተባለ። እሺ ብሎ ተማሪው ሊፈርም ሲቀርብ የቀረበው ወረቀት በእጅ ጽሑፍ የተጻፈ ምንም ማህተም የሌለው ማን እንደጻፈው ማይታወቅ ዝም ብሎ ተራ የወረደ ነገር ነው። ተበትኖ ዝም ብሎ በየመስመሩ ነው። አሁን ቤተክርስቲያን ራሱ አላስፈጋም ብሎ እኔ ትእዛዝ ተላልፏል። ከማን ትእዛዝ እንደተላለፈ አላውቅም። ጥያቄያችንም ያው እንግዲህ ባለፈው በተነሳው በተማሪዎች ጉዳይ ነበረ በወቅቱ ማለት ነው ከሌላ ክልሎች እና ያናየ ደግሞ ያ ስንጠይቅ የግቢው
አባረራቸውና አሁን ደግሞ ልጆቹ ይመለሱልንና ምንድን ነው አምብዝ አይቻልም በቃ እነሱ አይመለሱም ልጆቹ አባሩ አሁን ደግሞ የሚያደርገው አለ ዛሬ ደግሞ ተደግ ጥያቄውማ ዋናው ጥያቄያችን የማን ጥያቄ ነው ሁለትምህርት ጥያቄያችን እሱ ማለት ያው አማራ የአማራ ተማሪዎች አንድ በጣም አሁን ማለት በጣም ሁሉም ተፈናቅለው መጥተዋል እዚህ እዚህ መጥተው እዚያም ተደርገው ደግሞ ተደጋግተው በጣም በስከመጡ እዚህ ክልላቸው ደግሞ መጥተው አሁንም ጥያቄ ጠይቆ የተባለ ኃይል አምጥቶ አደበደባቸው። በባህር ዳር ዩኒቨርሲቲ የተማሪዎችን መባረር በአካባቢው ያሉ ወጣቶችም አግባብ አይደለም ሲሉ ይጠይቃሉ። መነሻቸው ደግሞ ከፍተኛ ችግር የተፈጠረበት እንዲሁም የሰዩት የጠፋበት ዩኒቨርሲቲዎች ተማሪ ባለባረሩበት የባህር ዳር ዩኒቨርሲቲ ግን ቆስ እንኳን ሳይገባ ወይም ደግሞ ለግጭት ሳይዳርግ ተማሪዎችን ማባረሩ ሚዛናዊነቱን ስቷል እንዲሁም በሌሎች ጫና የተፈጸመ ነው ሲሉ ይገልጻሉ። ከዚህም ባለፈ የአካባቢው ወጣቶች በሐሳቡ አስተያየት እንዲሰጡ ከመጠየቅ ይልቅ ውሳኔውን ወቁልን ማለቱ አግባብ አይደለም ሲሉም ጠይቀዋል። እና አራት ነጥብ ዘግተው ከወጣቶች በረቱና እኛ ምንና ወቁቅኝ አይኖራችሁ ብለው አስተባባሪ ቀሩ። ትናንትና ክለክ እንዲ ወስነናል እንዲ ወስነናል ልታውቁለን ነው አሉ። ከወስናችሁ በኋላ ማኛ ለምንማወያይ ምን አስፈለገ? ለመቁሰሉ በፊት ለምን አታወያይ ነው? ስለዚህ እነዚህ ተማሪዎች እንደ ማንኛውም ትምህርት በማስጠንቀቂያም ሆነ ወንጀል ፈጽሞ ደግሞ ከሆነ በተጋሉበት ወንጀል መጠየቅ አለባቸው እንጂ መሆን የለበት እንዲህ አይነት ነገር አሰራር አይሆንም ስንል የተለየ ችግር አልፈጠሩም እና እባክህ ዝም ሆነ የተለየ ጥፋት አላጠፉም እነዚህ ተማሪዎች። ስለዚህ በአስቸኳይ ማስጠንቀቂያ ምንም ሰጣችሁ እንዲቀጥሉ አድርጉ አለ። የተማሪዎችን ጥያቄ ይዘን የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው በዚህ ጉዳይ ላይ ምን አስተያየት አላቸው በማለት ወደ እርሳቸውም ስልክ ደውለን ነበር። ይሁንና ዶክተር ፍሬው ስልካቸውን ሳያነሱ ቀርተዋል። ጉዳዩን እየተከታተል የምንዘግበውም ይሆናል። ከአማራ ክልል ውጭ ባሉ ዩኒቨርሲቲዎች እየተማሩ ባሉ የአማራ ተማሪዎች ላይ የደረሰ ያለው ጥቃት ታዲያ ከዩኒቨርሲቲ ተማሪዎች አልፎ ህብረተሰቡንም በማስቆጣት ላይ ይገኛል። በምዕራብ ጎጃም ዞን ይልማና ደንሳ ወረዳ ይህንን የሚቃወም ሰልፍም ተካሂዷል። በሰልፉ ላይም ተማሪዎች ወደ ትምህርት ገበታቸው ይመለሱ ወይንም ክልል ውስጥ ባሉ ዩኒቨርሲቲዎች ይመደቡ እንዲሁም በአምቦ ዩኒቨርሲቲ የተገደለው የአካባቢያችን ተወላጅ መምህር ፍትህ ያስፈልገዋል የሚሉና ሌሎች ሐሳቦች ተነስተዋል። እስካሁን ድረስ ቋሚ መፍትሄ አልተገኘለትና ለተከታታይ 2 ወራት እንዲሁም ደግሞ ከባለፈው ዓመት ጀምሮ በዩኒቨርሲቲዎች የሚማሩ ተማሪዎች ላይ የሚደርሰው ጥቃት በፌደራል መንግስቱ አቅጣጫ ቢቀመጥም ተግባራዊነቱ ላይ አጠያያቂ ሆኗል። ምክንያቱም አብዛኞቹ ዩኒቨርሲቲዎች በሚባል ደረጃ የግጭት ቀጠና ሆነዋልና። ይህንንና መሰል በአጠቃላይ በዩኒቨርሲቲ ተማሪዎች ውስጥ እየታየ ያለውን አለመረጋጋትና ጥቃት በተመለከተ የፌደራል መንግስት ሰሞኑን አስቸኳይ ስብሰባ አድርጎ ዩኒቨርሲቲዎች በፌደራል እንዲጠበቁ እንዲሁም የከፋ ችግር ያለባቸው ዩኒቨርሲቲዎች እንዲዘጉ አቅጣጫ መቀመጡ ይታወሳል። አማራ የሆን የጅማ ዩኒቨርሲቲ ተማሪዎች ላይ ማስፈራሪያና ዛቻ እየተፈጸመብን ነው ሲሉ ተማሪዎች ስላስራት ገለጹ። ስማቸው እንዳይጠቀስ የጠየቁት ተማሪዎች እንደተናገሩት ከማያቋቸውና ራሳቸውን ቄሮ ብለው ከሚጠሩ አካላት ማስፈራሪያ ያዘሉ የጽሑፍ መልእክቶች እየደረሳቸው ሲሆን በዚህ ምክንያት በፍርሃት ውስጥ እንደሚገኙ ገልጸዋል። እዚህ ሆነንም ቴክስት እየተላከልን ነው እንዳንገባ፣ እዛ ሄደን ደግሞ ምንም አይነት እገዛ እየተደረገልን ስላልሆን እንዴት እንሄድ? ያው እኔም ስልክ ጋር ሆኜ ነው ቴክስቱ ላይ የተላከልኝ። እናንተ የሚልክ እዛ ሰው እየተገደለ እናንተ ጂዩ ክላስ ገብታችሁ ትማራላችሁ ወይ? ድጋሚ ክላስ ገብታችሁ ብትገኙ ራሳችሁ በራሳችሁ ላይ እንደፈረዳችሁ ነው የሚቆጠረው። ሰውን ቀጥና ወይ እናንተ የደፍራችሁ ክላስ ውስጥ የምትገቡ ምናምን የሚል መልእክት ነው የተላከለን። ስልክ ቁጥር ሁሉ እዛው ላይ አለ ቴክስቱ ላይ። ቤተሰብ ጋር ሁነ እንደዚህ ከተላከልን እዛ ሄደን እንዴት ነው እሺ እንዴት አምነን እንግባ? አሁን እኮ ትጋት ላይ ነው ያለን። እዚህ መጠን ራሱ ተደበደብን፣ እዛም እንደዚህ ተባረን የመጣ ነው። አሁን የሚሰማን ሰው አጣን ማለት እንባችን ጠራጊ እንኳን አንድ ወገን ያጣ ነው። ምንም የለም። 15 ዓመት 16 ዓመት ያክል ለፍተን አንብበን ለዚህ ደርሰን ቤተሰብ በስንት እየጠበቀ እኛ ግን መንገድ ላይ የወድቀን ልንቀር ነው። እዚህ ከክልላችን እንኳን መጠን ባህር ዳር ተደብድበናል። ጊዮርጊስ ቤተክርስቲያን ላይ እዛም ተደብድበን የመጣ ነው። ስለዚህ ፍትህ እንዲሰጠን ቢያንስ እናንተ ጠይቁልን። ጊዮርጊስ ቤተክርስቲያን እዛ ችግር አዲስ አበባ ላይ እርዳታ አድርገው ነው እንግዲህ ሰዎች የላኩን። የአዲስ አበባ ህዝብ እርዳታ አድርገው ነው የላከን ወደ ባህር ዳር። ግን ባህር ዳር መጠን ከክልላችን ገባን ብለን እንኳን የክልሉ ከክልላችን ከራሳችን ቦታ ላይ መደብደብ ማለት በጣም ይከብዳል። ማለት እዛ ወጠን መጠናል። በጣም ብዙ ጉዳት የደረሰባቸው አሉ፣ ያልተመቱም አሉ፣ እንደፈቅዶት ማለት ነው።
ግን እዚህ መጣን መደብደባችን ለወደፊት ፈተና አገኛለን ብለን እንጃ እንደኔ ተስፋ ማድረግ አይመስለኝም። እዛም እጄ ደግሞ ወይ ህይወቴን ሰዎች ለመማር ነው የሚሄደው ካልሆን ደግሞ እዚህ ቁጭ ብዬ ይቀራለሁ እንጂ እንዴት ብዬ እሄዳለሁ። ለአስራት እየደረሰው ማስረጃ እንደሚያሳየው ተማሪዎቹ በትምህርት ገበታቸው መገኘት እንደማይችሉና የሚገኙ ከሆነ ለሚወሰድባቸው እርምጃ ኃላፊነቱን እንደሚወስዱ ያመለክታል። ውሃት የብሔር ብሔረሰቦች መብት ጠበቃና የፌዴራሊዝሙ ተከራካሪ ነኝ ይበል እንጂ በትግራይ ክልል ላሉ ብሔር ብሔረሰቦች እንኳን እውቅና የነፈገ ጠቋይ ነው ሲሉ የቀድሞ ታጋይ ገለጹም። አቶ ገብረመድን አሪያ ከኢሳት ጋር ባደረጉት ቃለ ምልልስ ውሃት በህግ ሊጠየቅ ይገባል ብለዋል። ውሃት በአማራ ህዝብ ላይ የዘር ማጥፋት ጭፍጨፋ ፈጽሟል፣ በህግም እስካልተጠየቀ ድረስ በኢትዮጵያ ውስጥ ሰላም አይኖርም ብለዋል። ህዝባዊ ወያነ ሓርነት ትግራይ በህግ መጠየቅ አለበት። አንድ የሰው ዘር ያጠፋ ድርጅት ነው። የአማራ ህዝብ ህይወት ያጠፋ ዘሩን ያጠፋ ድርጅት ነው። ሁለት ራሱ ሰልፍ ወያኔ ሽብርተኛ ነው። በሽብር የሚፈረጅ ስርዓት ነው። ሰውን መግደል፣ ሰውን ማጥፋት፣ ሰውን መደምሰስ የኢትዮጵያን ለም መሬት ለሱዳን የሸጠ ነው። ይሄም ማስረጃ አለበት፣ መከሰስ አለበት። ሶስት ኢትዮጵያን በታትኖ ኢትዮጵያን ለአላዊነቷ የተጻረረ ያፈረሰ ድርጅት ነው። ብዙ ወንጀሎች የፈጸመ ድርጅት ነው። ይሄ በህግ ተጠይቆ ለፍርድ መቅረብ አለበት። ለፍርድ ሲቀርብ ጊዜ ይህን ድርጅት እያለ በኢትዮጵያ ውስጥ ሰላም አይገኝም። ይሄ ድርጅት በህግ በዓለም ህግ መሰረት ካልተያዘ በስተቀር በኢትዮጵያ ውስጥ ሰላም ሊመጣ አይችልም። አሁንም ገና ብዙ አፍራሽ ነገሮች ሊሰራ ነው። ህዝባዊ ወያነ ሓርነት ትግራይ በ28 ዓመት ውስጥ የዘረፈው ገንዘብ በብዙ ቢሊዮን የሚቆጠር ገንዘብ አለው። ይሄ የህዝብ ገንዘብ ነው የተዘረፈው። ይሄ ገንዘብ የሀገር ሀብት ነው የተዘረፈው። ይሄ ገንዘብ ለኢትዮጵያ ተገቢ ገንዘቧ ነው። ስለዚህ በዘረፈው እና ባደረገው በፈጸመው ወንጀል መጠየቅ አለበት፣ ለፍርድ መቅረብ አለበት። ይህ ድርጅት በህግ ካልተያዘ በኢትዮጵያ ሰላም ይገኛል ብለህ አታስብ። ትግራይ ኢትዮጵያ ናት፣ መቀሌም የኢትዮጵያ ናት ያሉት አቶ ገብረመድን በሚያሳዝን ሁኔታ ዛሬ ትግራይ የወንጀለኞች ምሽግ ሆናለች ብለዋል። 45 ዓመት ሙሉ በባርነት የተገዛ ነው። ባርነት እየተገዛ ነው። አሁንም በባርነት ሊገዙት ከዛ እያጣሉት ይገኛሉ። ሁሉ እዛ ያሉ የተሰባሰቡ የወያኔ መሪዎች የትግራይ ህዝብን ጋሻ አድርገው ተጠቅመው የራሳቸው ምቾትና የራሳቸው ኑሮ ለመግፋት ነው የሚፈልጉት። ምድረ ወንጀለኛ እዛ ሂዶ ተሰብስቦ ነው ያለ። እነ ጌታቸው አሰፋ እዛ ናቸው፣ እነ ስብሐት ነጋ እዛ ናቸው፣ እነ አባይ ፀሐይ እዛ ናቸው፣ እነ ስዩም መስፍን ትግራይ ውስጥ ናቸው። ሁሉ በሙሉ ሌባ፣ በሙሉ ገዳይና ዘራፍ የነበረ በሙሉ ትግራይ ውስጥ ነው ተሰብስቦ ያለ። ስለዚህ ትግራይ ሌቦች፣ የወያኔ ሌቦች እና የወያኔ ገዳዮች ምሽግ ሆናለች። እንደ ምሽግ እየተጠቀሙባት ነው። መቀሌ እኮ ኢትዮጵያ ናት፣ የኢትዮጵያ እምብርት ናት። መቀሌ እኮ ትግራይ እኮ የኢትዮጵያ ታሪክ ባለታሪክ ሀገር ናት። ትግራይ እኮ ኢትዮጵያዊ ናት። ትግራይ እኮ የኢትዮጵያ አካል ናት። ሌቦች የሚሸጎጥባትና የሚደበቁባት ቦታ አይደለችም። ሊሆንም አይገባውም። ውሃት የፌዴራሊስት ኃይሎችን አሰባስባለሁ በሚል የሚያደርገው እንቅስቃሴ የራሱን ተልእኮ ለማስፈጸም ከማሰብ የመነጨ ነው ሲሉም ያብራራሉ። በራሱም በትግራይ ውስጥ ያሉ ድርጅቶች አናሳ ብሔረሰቦች መብታቸው ሳያስከብር ወደ ሌላ መሄዱ ይሄ ጨዋታ ነው፣ ፍሬ ለክርስቲ ነው። ምንም እንትን አይሰጠውም። ማነው እና ህዝብ ሓርነት ትግራይ የብሔር ብሔረሰቦች መብት አስከብራለሁ ብሎ የሚነሳ አዛኝ አይደለም። ትግራይ ውስጥ 5 ብሔረሰቦች አሉ። ኩናም አለ፣ አጎብ አለ፣
ኢሮብ አለ፣ ለሳሆ አለ፣ ሌላም አለ። ለእነዚህ እንኳን ጨቁኖ ነው ረግጦ ነው የሚገዛቸው። አሁንም መብታቸው የተከበረ አይደለም። እነዚህ ሰዎች እንደ ሌላው ህዝብ ኢትዮጵያዊ አፋቸው ከፍተው አይናገሩም፣ የወያኔን አይቃወሙም። ስለዚህ ህዝባዊ ወያነ ሓርነት ትግራይ ጸረ ህብረተሰብ፣ ጸረ ብሔር፣ ጸረ ሀገር ነው። ብሔር ብሔረሰብ አከብራለሁ ብሎ ማሰቡ በምንም የማይታመን በምንም ተአምር አእምሮም የለውም የዚህ አይነት። ስለዚህ ህዝባዊ ወያነ ሓርነት ትግራይ ጨቋኛ፣ ረጋጭ፣ ገዳይ ፋሽስት ስርዓት ነው። የሰው ሀብትና ንብረት መዝረፍ ካልሆነ በስተቀር ህዝባዊ ወያነ ሓርነት ትግራይ ጸረ ህዝብ ነው። ኢትዮጵያን ከፋፍሎ ለአገዛዙ እንዲመቸው ብሎ በክልል በወረዳ በዞን እያለ የከፋፈለው ለአገዛዝ እንዲመቸው ብሎ ነው። የመብት ተቆርቋሪ አይደለም። ይሄ የሚያደርገው ያለ ደግሞ ምናልባት እድል ካገኘው ወደ አዲስ አበባ ቤተ መንግስት ተመልሼ እገባለሁ የሚለውን ሀሳቡ ይሄ በትንሽ ሊያንጸባርቅበት ይችላል፣ ሊሰማው ይችላል፣ ይፈልግ ይችላል። ግን ከንቱ ነው። ከእንግዲህ ወዲህ ወያኔ ወድቀዋል። እንግዲህ መቀበር ብቻ ነው የቀረበት። አቶ ገብረ መድን አያይዘውም ህወሓት በሀገርና በህዝብ ላይ የደቀነውን አደጋ በመገንዘብ ህዝቡ ሊታገለውና ሊያስወግደው ይገባል ብለዋል። ስለዚህ ይሄ ፋሽስት ስርዓት፣ ይሄ ወረበላ ስርዓት መወገድ አለበት። ይሄ ማፊያ ስርዓት መወገድ አለበት። ጠቅላላ ከኢትዮጵያ መወገድ አለበት። የኢትዮጵያ ህዝብም ለዚህ ፋሽስት ስርዓት ወያኔ ማስወገድ ሙሉ ኃላፊነት አለ። የትግራይ ህዝብ 45 ዓመት ሙሉ በባርነት የተገዛ ነው። ባርነት እየተገዛ ነው። አሁንም በባርነት ሊገዙት ከዛ እያጣሉት ይገኛሉ። ሁሉ እዛ ያሉ የተሰባሰቡ የወያኔ መሪዎች የትግራይ ህዝብን ጋሻ አድርገው ተጠቅመው የራሳቸው ምቾትና የራሳቸው ኑሮ ለመግፋት ነው የሚፈልጉት። ሀገሪቱ ከገጠማት የሰላምና መረጋጋት ችግርና ከምርጫ ቦርድ ዝግጅት አንጻር በዚህ ዓመት ምርጫ መካሄድ ተገቢ ባለመሆኑ ለተወሰነ ጊዜ መራዘም አለበት ብሎ ኢዴፓ እንደሚያምን የፓርቲ ፕሬዚዳንት አቶ አዳነ ታደሰ ገለጹም። ለ2012 የሚደረገው ምርጫ በቂ ዝግጅትና በቂ ሁኔታዎች ተሟልተዋል ብለን አናምን። ምርጫ ቦርድ ያለው ራሱ ያለውን ተቋማዊ መዋቅር እንኳን በአግባቡ እያደራጀ ያለበት ሁኔታ አይደለም፣ በቂ እንቅስቃሴም እያደረገ ነው ብለን አናምን። ከዛ በተጨማሪ ሀገሪቷ ውስጥ ያለው የፖለቲካ ሁኔታ ምርጫ ለማካሄድ የሚያስችል ምንም አይነት ምቹ ሁኔታ የለም። ምርጫ ለማካሄድ በእኛ እምነት ፍጹም ሰላማዊ ባይሆንም አንጻራዊ ሰላም ያስፈልጋል። ፓርቲዎች ተንቀሳቅሰው አላማቸውን፣ ፕሮግራማቸውን ሊያስረዱ የሚችሉበት ምቹ ሁኔታ መፈጠር አለበት። ሁለተኛ ደግሞ መራጩ ህዝብ ራሱም ፍጹም ሰላማዊ በሆነ መንገድ ምርጫ ጣቢያ ሄዶ ማንም ሳያስገድደው፣ ማንም ሳይገላምጠው፣ ስጋት ሳይሰማው ሊመርጥ የሚገባበት ሁኔታ መኖር አለበት። አሁን እኮ ምርጫ ለማካሄድ አይደለም ነፃ የሆነ ከሀገር ሀገር ተዘዋውሮ ለመንቀሳቀስ ብዙ ምን ያህል ፍራቻ ውስጥ እንዳለ ይታወቃል። አሁን ባለው ሁኔታ ምርጫውን እንደዚህ ተቻኩለን ወደ ምርጫው ገብተን በሚመጣው ውጤት ራሱ ሀገሪቷን አደጋ ውስጥ ነው የምንከታት ብለን ነው የምናስበው። ምክንያቱም ባለው ሁኔታ ፍጹም ለሚመጣው የምርጫ ውጤት በጸጋ ውጤቱን ሊቀበሉ የማይችሉ ኃይሎች አሉ ብለን ነው የምናምነው። ምክንያቱም እየታዩ ያሉ ፍንጮች ያንን ነው የሚያመላክቱት። ስለዚህ ምርጫው በዚህ አይነት ሁኔታ ከተካሄደ በእኛ እምነት ለኢትዮጵያ የመጨረሻው ብሔራዊ ምርጫ እንዳይሆን ነው ስጋታችን። ሀገሪቷንም ወደ የበለጠ አደጋ ይከታታል ብለን ነው የምናስበው። ስለዚህ በቂ ጊዜ ተሰጥቶት፣ በቂ ውይይቶች ተደርገው፣ ፓርላማው መክሮበት ለተወሰነ ጊዜ ያህል መራዘም አለበት ብለን ነው የምናስበው። አቶ አዳነ ለአስራት ዋሽንግተን ዲሲ እንደገለጹት ምርጫው እስከነ ችግሩን በተቀመጠው የጊዜ ሰሌዳ ይካሄድ ከተባለ ግን ኢዴፓ አዲስ አበባ ላይ አተኩሮ ይወዳደራል ብለዋል። ምርጫው የግድ በተቀመጠው የጊዜ ሰሌዳ ይካሄዳል ብሎ ከታሰበ ደግሞ ኢዴፓ ከዚህ በፊት በነበረው ባህልም በምርጫ ኩርፍ አያውቅም። ግን
ላለፉት 3 አመታት በቂ የሆነ ድርጅታዊና ፖለቲካዊ ስራዎችን ስንሰራተናል ነበር። በመላ ሀገሪቱ እንወዳደራለን ብለን አጉል ሙራ ነፍተን እዛ ምርጫ ውስጥ ተጣን ገባ። አዲስ አበባ ላይ ብቻ ትኩረት አድርገን አዲስ አበባ ላይ በቂ ኃይላችንን አቅማችንን እጩዎችን አቅርበን አዲስ አበባ ምክር ቤትን ከዚህ በፊት በልተና ሰባት እንዳደረግነው አሁን በ2012 ሙሉ ለሙሉ አሸነፈን የአዲስ አበባ ምክር ቤትን ተረክበን አዲስ አበባን ለመምራት ዝግጅት እናደርጋለን። የኢዴፓ ብሔራዊ ምክር ቤት የፓርቲውን ዲሲፕሊን የጣሱ 4 አመራሮችን ካላፊነት ዝቅ አድርጎ በአዲስ መተካቱን የምርጫ ቦርድ አልቀበልም በሚል የተፈጠረው አለመግባባት አሰራሩን በጠበቀ መልኩ መፈታቱንም ገልጿል። አቶ አዳነም ጠቅላይ ሚኒስትር ዶክተር አብይ በጉዳዩ ላይ ቃልቃ በመግባት ጉዳያችን እንዲታይ የራሳቸውን ቆጥር በጎ ተጽዕኖ ማሳረፍ ጀመሩ። በጊዜው ለነበሩትም የምርጫ ቦርዷ ሰብሳቢ አምባሳደር ዘንያ ዘካሪያ ጉዳያችንን እንድትሰራልን መመሪያ ሰጡ። በዛ ሁኔታ ጉዳያችን እየታየ ባለበት ሁኔታ እንደገና ተመልሶ ወይዘሮ ብርቱካን ተሾመች። አሁንም ጉዳያችን እንደገና እንዲታይ በተደጋጋሚ ጥረት አደረግን። ግን የዘገየም ቢሆን ከአመት ከስድስት ወር በኋላ ምርጫ ቦርድ ተገቢ የተባለውን ኢዴፓ ሰጥቷል። አሁን የተመረጠው የስራ አስፈጻሚን ተቀብሏል። በተጨማሪ የሚመለከታቸው አካላት የሚጻፉ ደብዳቤዎችን ምርጫ ቦርዱ አስፈላጊ ትብብር አሁን ለእውቅና ለሰጠው አመራር አስፈላጊ ትብብር እንዲደረግ ለክራይ ቤቶች፣ ለአቢሲኒያ ባንክ፣ ለማተሚያ ቤት እና ለሀገር አቀፍ የፖለቲካ ፓርቲዎች ደብዳቤ በመስጠት ኢዴፓ በሙሉ አቅሙ ወደ ፖለቲካው ሜዳ ገብቶ እንዲጫወት እድል አግኝቷል። በምርጫ ቦርድ ኢዴፓ ከዚህ በፊትም የምርጫ ቦርድ ኃላፊዎች ሲገልጹ እንደነበሩት ኢዴፓ ከስሟን ተዋህዷን የሚባለው ነገር መሰረተ ቢስ እንደሆነ እነሱም አረጋግጧል። ኢዴፓ የነበረ ያለ ፓርቲ መሆኑን አስቀድሞም ምርጫ ቦርድ ውስጥ ለሚያውቀው የፓርቲ እውቅና አይደለም የተሰጠው፣ አዲስ የተመረጡትን አመራሮች እውቅና የመስጠት ነው አሁን ሂደቱ የተፈጠረ። በምርጫ ወቅት በማህበራዊ ሚዲያዎች የተሳሳተና የጥላቻ ንግግር የሚያሰራጩ አካላትን ተጠያቂ ለማድረግ ዝግጅት እየተደረገ መሆኑን የጠቅላይ አቃቤ ሕግ አስታወቀም። የጠቅላይ አቃቤ ሕግ የኮሚኒኬሽን ዳይሬክተር አቶ ዝናቡ ቱሉ ለኢቲቪ እንደተናገሩት ሆን ብለው ጥላቻና ሐሰተኛ መረጃዎችን በማህበራዊ ሚዲያዎች የሚያሰራጩ አካላት ከወዲሁ ጥንቃቄ ማድረግ አለባቸው። አዋጁ ጸድቆ ወደ ስራ ሲገባ ከምርጫ ጋር ብቻም ሳይሆን በአጠቃላይ በሀገሪቱ ውስጥ በሚኖሩ ጉዳዮች ላይ በሙሉ ተፈጻሚ ይሆናል ብለዋል። በችግሩ ውስጥ የሚገኙ አካላትም ከወዲሁ ከድርጊታቸው እንዲቆጠቡና ራሳቸውን ቆም ብለው በማየት እንዲያስተካክሉም ምክረ ሀሳብ ሰጥተዋል። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ረቂቅ አዋጅ በቅርቡ ከሚኒስትሮች ምክር ቤት ወደ ሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ መመራቱ ይታወሳል። በቅርቡ ኢትዮጵያን የጎበኙት የተባበሩት መንግስታት ከፍተኛ ባለሙያ በአዋጁ ዙሪያ ስጋት እንዳላቸው መግለጻቸው ይታወቃል። በርካታ ኢትዮጵያውያን የህግ ባለሙያዎችም ችግሩን በሀገሪቱ ውስጥ ባሉ ሌሎች ህጎች መታገል እየተቻለ ሌላ ህግ ማውጣቱም ተገቢ አይደለም ይላሉ። ህጉ ከሚያስገኘው ጥቅም ይልቅ ጉዳቱ ሊያይል ይችላል ሲሉም ይከራከራሉ። በርካታ የሰብአዊ መብት ተሟጋቾችና ጋዜጠኞችም በበኩላቸው መንግስት ህጉን አፈና ለመፈጸም ይጠቀምበታል በሚል ስጋታቸውን እየገለጹ ይገኛሉ። ተመልካቾቻችን፣ የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ቆይታ ያደረግኩት የትምወርቅ ዘለቀ ነኝ። መልካም ጊዜ።